ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምጽ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ ዌስት 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤናስጥልኝ እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሰኔ 23 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የምሽቱ ዝግጅታችንን የምንጀምረው በሳምንት ውስጥ የተጠናቀሩትን አበይት ዜናዎች በመንተነትንበት የፍካሬ ዜና ፕሮግራማችን ይሆናል። በማከታተልም ከዝግጅት ክፍላችን ባሳለፍነው ሳምንት ተላልፈው የነበሩ ሀተታዎችን በድጋሚ አሰምተን ክፍል 1 ፕሮግራማችን ይጠናቀቃል። ፍካሬ ዜና በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በቅዳሜ ዕለት በባህር ዳር የነበረውን ጥቃት አስተባብረዋል የተባሉት ጀነራል አሳምነው ጽጌ በባህር ዳር ከተማ አቅራቢያ በሚገኘው ዛንዘልማ በሚባለው ቀበሌ በወታደሮች የተገደሉ መሆናቸውን የአገዛዙ ሚዲያ ኢቲቪ ገልጿል። ዜናው ያቀረበው ተቋም ጀነራሉ መቼና በምን አይነት ሁኔታ እንደተገደሉ በዝርዝር አለማቅረቡ ለተለያዩ መላምቶች በር የከፈተ ሲሆን ብዙዎቹ ጀነራሉ የተገደሉት በዚያኑ ቀን መሆኑንና እስካሁን ሳይነገር የቆየው የህዝብን የስሜት ሁኔታ ለመለካት ተብሎ ነው ይላሉ። ከዚህ በተጨማሪም በቅዳሜው ጥቃት ቆስለው በሕክምና ላይ የነበሩት የአማራ አካባቢ ጠቅላይ አቃቤ ሕግ አቶ ምግባሩ ከበደ መሞታቸውና እንዲሁም የሰዓረ መኮንን የቀብር ስነ ስርዓት በትግራይ እንደሚደረግ ተነግሯል። አዲሱ ሹም በመግለጫው ቆስሎ ተይዟል ብሎት የነበረው የነሰዓረ ገዳይም ሰዎችን ከገደለ በኋላ በዚያኑ ሰዓት ራሱን በራሱ ማጥፋቱን ያገዛዙ ሚዲያ ይፋ አድርጓል። ከዚህ በተጨማሪ ከቅዳሜ ጀምሮ በባህር ዳር በመቶ የሚቆጠሩ ዜጎች በወታደሮች እንደተገደሉ እየተነገረ ነው። ቅዳሜ ዕለት በባህር ዳርና በአዲስ አበባ የደረሱት ሁኔታዎችን አስመልክቶ እየወጡ ያሉ መረጃዎች ስለ ሁኔታው ለዜጎች ሰፋ ያለ ግንዛቤ እየሰጡ ነው። ብርጋዴር ጀነራል አሳምነው ጽጌ አማራው እየደረሰበት ካለው ጥቃት ራሱን ለመከላከል በወታደራዊ ትምህርት መሰልጠንና መታጠቅ እንዳለበት አምነው በርካታ የአካባቢው የጸጥታ ኃይል መመልመላቸው ማሰልጠናቸውና ማስታጠቃቸው ይታወቃል። ባለፈው ሳምንት ውስጥም ቁጥራቸው ከፍተኛ የሆነ በወታደራዊ ሙያ የሰለጠኑ ዜጎችን ማስመረቃቸው በዜና ተቋሞች መሰራጨቱ የሚታወቅ ነው። ቀደም ብሎ ጀምሮ በአማራው አካባቢ የዜጎች በወታደራዊ ሙያ መሰልጠንና መታጠቅ ያሰጋቸው አዲሱ ሹምና የወያኔ ባለስልጣኖች እንዲሁም የብአዴን አዴፓና የክልል አስተዳዳሪዎች ያሳምነው ጽጌን የሰራዊት ማደራጀት ተግባር ለማስቆም የተሰባሰበውን ለመበተንና እንዲሁም ትጥቅ ለማስፈታት እቅድ አውጥተው እየተንቀሳቀሱ እንደነበር እየተነገረ ነው። በዚህ ምክንያት በጀነራሉና በባለስልጣኖች በኩል የከረረ ልዩነት ተፈጥሮ ሲያጨቃጭቅ እንደነበር ውስጥ አዋቂ ምንጮች ተናግረዋል። ባለፈው ሳምንት ውስጥ በክልሉ ባለስልጣኖች አቀነባባሪነት በባህር ዳር ውስጥ የተደረገው ስብሰባ ለታቀደው እርምጃ ህዝባዊ ድጋፍ ለማስገኘት የታለመ ሲሆን ቅዳሜ ዕለትም የክልሉ አስተባባሪዎች የነበራቸው ስብሰባ የህዝባዊ ኃይሉን ወታደራዊ ስልጠናና የመሳሪያ ማስታጠቅ ለማስቆምና ትጥቅ ለማስፈታት ስለሚወሰደው እርምጃ
ለመነጋገር እንደነበር ሮይተር የተባለው የዜና ተቋም ካገዛዙ ባለስልጣኖች ያገኘው መረጃ ዋቤ በማድረግ ዘግቦታል። ከነዚህ መረጃዎች በተጨማሪ በባህር ዳር ከተማ የግድያ ሙከራ ከተደረገ በኋላ በደቂቃዎች ውስጥ የመከላከያ ሰራዊት ባህር ዳር መግባቱም እቅዱ ቀደም ብሎ ተወጥኖ በተጠንቀቅ ላይ እንደነበር ይገልጻል ተብሏል። ቅዳሜ በባህር ዳር የተፈጸመው ጥቃት ያገዛዙን እቅድ በቅድሚያ ያወቁት አሳምነው ጽጌ ራሳቸውን ከሚመጣባቸው እስርና እንግልት ለመከላከል እንዲሁም ሲያካሂዱት የነበረው የማሰልጠንና የማደራጀት ተግባርም ህልውና አግኝቶ እንዲቀጥል የወሰዱት እርምጃ ነው የሚሉ በርካታ ናቸው። መፈንቅለ መንግስት ተደረገ የሚለው የአገዛዙ ጩኸትና እንዲሁም እርምጃ ወሳጆችን እንደ ወንጀለኛ አድርጎ አገዛዙ ማቅረቡን በጽኑ የሚነቅፉ ዜጎች በባህር ዳር ጥቃቱን በወሰዱትና በነሳረ ግድያ መካከል ግንኙነት እንዳለና የመፈንቅለ መንግስት ሙከራው አካል እንደሆነ የሚቀርበው መሰረት እንደሌለው እየገለጹ እርምጃዎች መከላከያውን ሙሉ በሙሉ ለመቆጣጠር በአዲሱ ሹም አባላት የተወሰደ ነው በማለት ያላቸውን ግምት ይሰጣሉ። በኦሮሚያ በትግራይና በሌሎች ክልሎች ሚሊሻና የክልል የጸጥታ ኃይሎች በገፍ እየሰለጠኑና ህዝብን በማፈን ተግባራት እንዲሰማሩ ሲፈቀድላቸው በአማራው ክልል ሚሊሻ ጦር አይደራጅ ማለት ፍትሃዊ አይደለም በማለት የሹሞቹን አገዛዝ የሚያወግዙ በርካታ ናቸው። ከቅዳሜ ጀምሮ በአገሪቱ ውስጥ የኢንተርኔት አገልግሎት የተቋረጠ መሆኑ ሲታወቅ በአዲስ አበባና በባህር ዳር የጸጥታ ኃይሎች በሰፊው ተበትነው ፍተሻና እርምጃ እየወሰዱ መሆናቸውም ታውቋል። ሰኞ ሰኔ 17 ቀን በባህር ዳር ከተማ አባይ ማዶ ተብሎ በሚታወቀው የከተማዋ ክልል ከፍተኛ የተኩስ ድምጽ ሲሰማ መዋሉን ነዋሪዎች ይናገራሉ። አገዛዙ የመፈንቅለ መንግስት ሙከራ ተደርጓል በሚል የሐሰት ምክንያት ከሰጠ በኋላ በተለያዩ ቦታዎች ሰዎችን እያሰረ መሆኑ እየተነገረ ነው። በትናንትናው ዕለት የአማራው አካባቢ ልዩ ኃይል አዛዥ የሆኑትን ብርጋዴር ጀነራል ተፈራ ማሞን የአማራው አካባቢ የደህንነትና የሰላም ግንባታ ቢሮ ምክትል ኃላፊ ኮሎኔል አለበል አማረን መያዙ የተነገረ ሲሆን ከዚህ በላይ ቁጥራቸው በውል ያልታወቀ ሰዎች በጥቃቱ ተባባሪ ናቸው በማለት በባህር ዳርና በአዲስ አበባ የተያዙ መሆናቸውና ቁጥራቸው በውል ያልታወቁ ዜጎች በጸጥታ ኃይሎች የተገደሉ መሆናቸውን የተገኙት መረጃዎች ይገልጻሉ። ከታሰሩትና ከተገደሉት መካከል በቅርቡ የትጥቅ ትግል አቁመናል ብለው የተመለሱ ይገኙባቸዋል ተብሏል። በባህር ዳር ከተማ የጸጥታ ኃይሎች በብዛት ተሰማርተው የከተማዋን መንገዶች በመዝጋት የአፈና እርምጃዎችን በመውሰድ ላይ የሚገኙ ሲሆን በደሴ ከተማ ውጥረቱ ከፍተኛ መሆኑ ተነግሯል። የባህር ዳር አውሮፕላን ማረፊያ እስከ ዛሬ ሌሊት ድረስ ባለመከፈቱ ለተለያዩ ጉዳዮች የሄዱ ዜጎች እዚያው መቆየት ግድ ሆኖባቸዋል ተብሏል። የጀነራል አሳምነው ጽጌ አስከሬን ከትውልድ ቦታቸው ከላሊበላ ከተማ ሲገባ ከፍተኛ አቀባበል ተደርጎለታል። የአካባቢው ህዝብ ሀዘኑን የገለጸ ሲሆን ከተማዋም ከፍተኛ ውጥረት የታየባት ሆናለች። ቀደም ብሎ የአማራውን ልዩ ኃይል ለማፍረስና ትጥቅ ለማስፈታት አልሞ የተንቀሳቀሰው አገዛዝ በነ ጀነራል አሳምነው ጽጌ የተደራጁትን የልዩ ልዩ ኃይል አባላት ለማፍረስ ለመበተንና ትጥቅ ለማስፈታት ይንቀሳቀሳል ተብሎ ይገመታል። ከዚህ ጋር ተያይዞ አገዛዙ በተለያዩ ጉዳዮች ላይ የሚሰጠው የተምታታ መግለጫ የቀዳሚ ሁኔታ ከመፈጠሩ በፊት የሴራ እቅድ መኖሩን ያረጋግጣል ተብሏል። የነሳረ መኮንን ገዳይ በመጀመሪያ በአዲሱ ሹም መግለጫ በቁጥጥር ስር መዋሉ የተነገረ ሲሆን ሰኞ የፌደራል ፖሊስ ኮሚሽነር ገዳዩ ወዲያውኑ ራሱን ያጠፋ መሆኑን ገልጾ ነበር። በአንድ ቀን ውስጥ የተለያዩ መረጃዎች መድረሳቸው ማስገረሙ ሳያንስ ሰኞ ምሽት ላይ ያገዛዙ ቴሌቪዥን ቀደም ብሎ የሰጠውን መረጃ በመቀልበስ ግለሰቡ ቆስሎ በፖሊስ ሆስፒታል እየታከመ መሆኑን ገልጿል። ረቡዕ በላሊበላ ከተማ የብርጋዴር ጀነራል አሳምነው ጽጌ የቀብር ስነ ስርዓት ሲፈጸም ቁጥሩ እጅግ ከፍተኛ የሆነ ህዝብ ተገኝቷል።
የጀነራሉ አስክሬን ላሊበላ አቅራቢያ በሚገኘው ሺምስታ አውሮፕላን ማረፊያ ሲደርስ የአካባቢው ነዋሪዎች በነቂስ ወጥተው ከተቀበሉ በኋላ አስክሬኑን በፉከራና በሽለላ አጅበው እስከ ማረፊያው ሸኝተዋል ተብሏል። ማታውኑ የጸሎትና የሻማ መብራት መርሃ ግብር ሲያደርጉም አምሽተዋል። የጀነራሉ የቀብር ስነ ስርዓት ሲፈጸም የላሊበላና የአካባቢው ገጠር አካባቢ ነዋሪዎች ከሌሎች ወረዳዎች የመጡና የሃይማኖት አባቶች በነቂስ ወጥተው በቦታው በመገኘት የስነ ስርዓቱ አካል ሆነዋል። ይህንኑ የተቀነባበረ ጸረ አማራ ዘመቻ ህዝቡ ይቋቋም ዘንድ ለማሳሰብም በራሪ ወረቀቶች በየስፍራው ተበትነዋል። የበራሪ ወረቀቱ ይዘት ሙሉ ቃል የሚከተለው ነው። ይድረስ ለመላው አማራ ህዝብ። አብይ አህመድና ለማ መገርሳ ወያኔ ኢህአዴግ በሰሩት እኩይ ሴራ በአማራ ክልል በተደረገው የዘር ማጥፋት ዘመቻ ብዙ ወንድሞቻችንን አጥተናል። ጀነራል አሳምነው ጽጌ ወንድሞቹን አልገደለም፣ ገዳዮቹና አብይ ናቸው። ስለዚህ ወገኖች ከህዝባችን ጎን በመሆን አሁን ከገባበት ጨለማ ማዕት አንድ አማራ ለሁሉም ሁሉም አማራ ለአንድ አማራ የሚለውን መርህ በመከተል ህዝባችንን ስታደጉት ዘንድ እንማጸናለን። በእስር ላይ ያሉ ወንድሞቻችን ከክልሉ አውጥተው እንዳይወስዷቸውና ለስቃይ እንዳይደርጓቸው በትኩረት ተከታተሏቸው። የመላው አማራ ህዝብ ትጥቅህን አብይ ሊያስፈታህ ነውና አሻፈረኝ ብለህ ራስህንና ወገንህን ታደግ፣ ከውስጥ አርበኞች ራስህን ተከላከል የሚል ነው። ኔት ብሎክስ የተባለው የኢንተርኔት ደህንነትና እንቅስቃሴን የሚከታተለው ድርጅት በድረገጹ ላይ ባሰፈረው ዘገባ ባለፈው ሳምንት ቅዳሜ ምሽት ላይ በባህር ዳር ከደረሰው ሁኔታ ጋር ተያይዞ በኢትዮጵያ የኢንተርኔት አገልግሎት የተቋረጠ መሆኑን ገልጿል። በሁለቱ ቀናት ውስጥ በአገሪቱ 97% የሚሆነው የኢንተርኔት ተገልጋይ አገልግሎት የተቋረጠበት መሆኑን ተቋሙ የዘገበ ሲሆን ሁኔታው እገዳው አሁንም የቀጠለ መሆኑን አሳውቋል። የኢንተርኔት አገልግሎት የተፈቀደላቸው በአብዛኛው የውጭ ሀገር ኤምባሲዎችና አንዳንድ የዓለም አቀፍ ድርጅቶች መሆናቸው ሲገመት አንዳንድ የአፍሪካ ህብረት ባለስልጣኖች በተቋሙ ውስጥ ኢንተርኔት አገልግሎት መቋረጡን ለዜና ተቋሞች ገልጸዋል። በኢትዮጵያ ውስጥ ሙሉ በሙሉ በሚባል ደረጃ ኢንተርኔት እንዲቋረጥ የተደረገው አገዛዙ በስፋት በዜጎች ላይ ያካሄደ ያለውን የአፈናና የግድያ እርምጃ ለመሸፈን መሆኑ ሲነገር ከጥቂት ቀናት በፊት ምንም ማብራሪያ ያልተሰጠበት የኢንተርኔት አገልግሎት መታገዱም አሁንም በስራ ላይ እየዋለ ላለው እርምጃ የቅድሚያ ፍተሻ ሳይሆን እንዳልቀረ ብዙዎች ግምታቸውን ሰጥተዋል። በተመሳሳይ ሁኔታ በሱዳንም የተቃዋሚዎችን እንቅስቃሴ ለመገደብ የወታደሩ መንግስት ኢንተርኔት ከዘጋ ቀናት ያለፉ መሆኑ ይታወቃል። ባለፈው ቅዳሜ ሰኔ 15 ቀን በባህር ዳርና በአዲስ አበባ በደረሰው ጥቃት እጃቸው አለበት በሚል በአዲስ አበባ ታስረው ከነበሩት መካከል 6ቱ ረቡዕ ፍርድ ቤት መቅረባቸው ታውቋል። ግለሰቦቹ በሪሁን አዳነ፣ መርከቡ ኃይሌ፣ ስንታየው ቸኮል፣ ጌዲዮን ወንደሰን፣ ማስተዋል አረጋና ሀየሎም ብርሃኔ የተባሉ ሲሆን ስንታየው ቸኮልና መርከቡ ኃይሌ የባላደራ ምክር ቤት አመራር አባላት፣ ጌዲዮን ወንደሰን ደግሞ የምክር ቤት አባል እንደሆኑ ይታወቃል። በሪሁን አዳነ ጋዜጠኛ፣ ማስተዋል አረጋ መምህር ሲሆኑ የአቶ ሀየሎም ብርሃኔ ስራና ሙያ ግን አልታወቀም። አቃቢ ህጉ አገዛዙ መፈንቅለ መንግስት ከሚለው ጋር በተያያዘ ግለሰቦቹን ህገ መንግስታዊ ስርዓትን ለመናድ በሽብር ተግባር መሳተፋቸውን እንደሚጠረጥር ከመናገር ውጪ ሌላ ዝርዝር ማስረጃ ያላቀረበ ሲሆን የ28 ቀናት የምርመራ ጊዜ ጠይቆ በዳኛው ትዕዛዝ ተፈቅዶለታል። ከዚህ በተጨማሪ ባለፈው ቅዳሜ ከብርጋዴር ጄኔራል አሳምነው ጋር በስልክ መነጋገሯን በማህበራዊ ሚዲያ የዘገበችው የአዲስ ፎርቹን ጋዜጠኛና እንዲሁም የአንዳንድ ፖለቲካ ድርጅቶች አባላት ተይዘው መታሰራቸው እየተነገረ ነው። ኢትዮጵያ ለተፈጥሮ ሀብቷ በቂ እንክብካቤ ባለማድረጓ ምክንያት
ለአደጋ መጋለጧን የአዲስ አበባ ዩኒቨርሲቲ ምሁራን ለዜና ተቋሞች ከሰጡት ማብራሪያ ለማወቅ ተችሏል። ለተፈጥሮ ሀብት አስፈላጊውን ጥንቃቄ ባለማድረጋችን ምክንያት ወደ 17 የሚደርሱ የተለያዩ አረሞች ሊፈጠሩ ችለዋል በማለት ምሁራኑ ያብራራሉ። ከተባሉት አጥፊ አረሞች መካከል በጣና ሐይቅና በሌሎች ላይ የተስፋፋው የእምቦጭ አረም እንዲሁም በአፋር እየተስፋፋ የሚገኘውና ከ1 ሚሊዮን ሄክታር በላይ ሸፍኗል የሚባለው እሾሃማ የሆነው የግራር ዛፍ ይገኝበታል። የወንዞች ብክለትና የአፈር መሸርሸር ከፍተኛ አደጋ እየፈጠሩ ሲሆን እንክብካቤ ካልተደረገላቸው ሌሎች ተዛማች ችግሮችን ሊያስከትሉ እንደሚችሉም ተዘርዝሯል። ለኑሮ ተስማሚ የሆነ አየር ጠባይ በተራራማ ቦታዎች ላይ ለእርሻ አመቺ የሆኑ መሬቶች እንዲሁም በተራራማነቷ የተነሳ ያላት የዝናብ መጠን ከፍተኛ መሆኑ ሀገራችን በተፈጥሮ የታደለችው ጸጋዎች መሆናቸው የተገለጸ ሲሆን እነዚህን ጸጋዎች ሊፈታተን የሚችል የተፈጥሮ ሀብት ብክለትን መታደግ አስፈላጊ መሆኑን ተገልጿል። የከፍተኛ የምርምር ተቋም ጥናቶች ማድረግና የመፍትሄ ሐሳቦች ማቅረብ የሚጠበቅባቸው ግዴታ እንደሆነ ማሳሰቢያ ተሰጥቷል። የሻቢያ አገዛዝ በኤርትራ የካቶሊክ ቤተክርስቲያን ንብረት የሆኑትን የጤና ተቋማት መውረሱን አስመልክቶ የተወሰደ እርምጃ ትክክል ነበር በማለት መግለጫ ሰጥቷል። መግለጫው ኤርትራ ከሃይማኖት ተጽዕኖ ገለልተኛ በመሆኗ ማንኛውም የሃይማኖት ተቋም የሕክምና ሪፈራል ሊሰጥ አይገባም፣ የሃይማኖት ተቋማት በመረጡት መስክ ተሰማርተው ህብረተሰባዊ አገልግሎት መስጠት አይችሉም፣ ይህን መፍቀድ የእነርሱ ተከታይ ያልሆነ ላይ አድሎ እንደማድረስ ይቆጠራል ብሏል። በማጠቃለያም ሁሉም የጤና ተቋማት ድርጅቶቻቸውን ለሀገሪቱ የጤና ሚኒስቴር ማስረከብ አለባቸው ሲልም ደምድሟል። ከቀናት በፊት 22 የጤና ጣቢያዎች የተወሰዱባት የሮማ ካቶሊክ ቤተክርስቲያን የሻቢያን ድርጊት ማውገዟ ይታወሳል። ለዕለቱ ያዝናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። እንግዲህ ወንደላ የለም የሚፈለግ ያሰው የማልፈልግ ራሴን የማልሰጥ እኔ ወንደር ነኝ የማልመጠመጥ ወንደር ነኝ በለው ጥሩልኝ ጋሻዬን ተመላሽ ወንድሜ ያንሰው እንደገና የጠፋውን ስለም ማን ይመልሰዋል? ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 ዩኤስኤ በኢሜል አድራሻችን efdpu@aol.com በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ርዕይ መጠቀም የምትችሉ መሆኑን እንገልጻለን። Magdala
በጥብጥ የዘራ በጥብጥ ያመርታል። በገዛ ሀገሩ አምባገነንነትን ሊያሰፍን ቆርጦ የተነሳው ዘረኛ ሹም ለሱዳን ሕዝብ የሽግግር መንግስት ተሟጋች መስሎ የነሱንም ትግል ሊያደናቀፍ ዘጠን ተያይዞታል። አገዛዙ ገና ከመነሻው ጸረ አማራና ዘረኛ ሆኖ በመገኘቱና ሀገራችንን በጽንፈኞች እያስናጡ በመሆናቸው ይህ የዘሩት ብጥብጥ ዛሬ ሰላምን ሳይሆን ይልቅ ጦርነትን አስፎላቸዋል። ነገሩ ተጀመረ እንጂ አላከተመም። የፈረደበትን አማራ ለማጥቃት የተጠነሰሰው ሴራና በጭቃ ሹሞች ላይ የመፈንቅል ሙከራ ባልገመቱት ደረጃና ይዘት ገና የሚበጠብጣቸው መሆኑን ከወዲሁ መናገር የሚቻል ነው። ሹሞቹ ወያኔ ሆነ ሁሉም በተለይ በአማራውና በኢትዮጵያ ላይ ተነስተዋል። የወያኔ ቅጥረኞችን በአገር ወዳዶች ላይ የከፈቱት ጸያፍ ዘመቻ የዚሁ አካል መሆኑ ምንም አያጠራጥርም። ጸረ አማራው አቋም ምክንያቱ ጸረ ኢትዮጵያነት ነው። በእነ ወያኔና ባዕዳን ግምት ኢትዮጵያን ለማጥቃት አማራን ማደባየት ወሳኝ ነው ብለው ያምናሉ። ኢሳያስ አፈወርቂ ከዓመታት በፊት እውነት ለሚል መጽሔት በሰጠው ቃለ መጠይቅ ከአማራው በስተቀር ስለ ኢትዮጵያ አንድነት የሚጨነቅ የለም በሚል ኢታሪካዊ ውሸቱን አሰምቶ ነበር። የትግራይ የፊውዳል ርዝራዦችም ራሳቸውን ወያኔ ብለው ብቅ ሲሉ ይህንኑ ሐሰት በማጠንጠን ትግላችን ጸረ አማራ ነው ብለው ብቅ ማለታቸው ዛሬ ስብሐት ነጋ የተባለው ሙያተኛ ዋሾ ሊክድ ቢሞክርም የምናስታውሰው ነው። የሻዕቢያን ስህተት ሕዝብ በባድመ ግልጽ አድርጎታል። የዘረኞቹ ጽንፈኛ አቋማቸው ሃይማኖታዊ ይዘት ካለው ይህ ዘመቻቸው በክርስትና ሃይማኖትም ተዋህዶ ላይ መሆኑ የሚታይም ሆኗል። አማራና ክርስቲያንን በሜንጫ ያሉን የሹሞቹ የክብር እንግዶችን ያስታውሷል። ከሞቱ 100 ዓመታት ባለፋቸው አጼዎች ላይ የሚነዛው ሐሰትና እየተከለሰ በመቅረብ ላይ ያለው ታሪክ ተብዬም ቅጥፈት የተነጣጠረው በኢትዮጵያ ላይ ነው። ኢትዮጵያዊነትን ፍልስፍሱን ለማውጣት ወያኔ በባዕዳንና ሻዕቢያ ድጋፍ ለስልጣን ሲበቃ በቅድሚያ ህዝቡን ከፋፍሎ በተለይም አማራውን ማደባየት ነበር ዋና ተልዕኮው። ኢህዴን በአዴን የተባለውን መጋዣ ተጠቅሞ የፈጸመው ወንጀል ሁሉም ያውቀዋል። ይህን የክፍፍል ሴራ ህዝብ በጣሶ ጥሎት በጎንደር ታሪካዊ ሰልፍ ደማቸው ደማችን ነው በሚል የሁሉንም ኢትዮጵያዊነት በማስደራገጥ ያደረገው ትግል ነው ለወያኔን ቀውስ ዋና ምክንያት የሆነው። ይህንን የህዝብ የኢትዮጵያዊ ህብረት ለመበጣጠስ ባለመቻላቸው ባዕዳን የወያኔን ስርዓት ለማዳን ያውጠነጠኑት ሴራ ሹሞቹን ለስልጣን አብቅቶ ለውጥ የመጣ አስመስሎ የህዝብን ትግል ማፈን ነበር። ይህ ዛሬ ለሁላችንም ግልጽ ሆኗል። ሹሞቹን ኢትዮጵያዊና አዲስ የለውጥ ኃይል አስመስሎ ለማሻሻጥ ማለትም 27 ዓመታት ከወያኔ ጉያ የከረሙትን ሌላ አድርጎ ለማቅረብ ሚሊዮኖች ዶላሮች መውጣታቸው ብቻ ሳይሆን የባዕዳን ቅጥረኞች በነቂስ ለሰስ ደግፍ ተብለው ህዝብን በሰፊው አደናግረዋል። ህዝብ የሚረሳቸው ወንጀለኞች አይደሉም። ለኢትዮጵያ የቆሙ መስለው ጸረ ኢትዮጵያ እንቅስቃሴና ዘመቻ ያደረጉትን ከይሲዎች በእርግጥም ህዝብ ጊዜ ጠብቆ ይፋረዳቸዋል። በሰበብ አስባቡ የአማራ ክልል በሚሉት የፌዴራል ጦር የሚሉትን ለማሰማራትና ህዝብን ትጥቅ ለማስፈታት ሲጠነጠን የነበረው ተግባራዊ ሊሆን ተቃርቧል ማለት ይቻላል። ዛሬም ፌዴራል የሚባለው ጦር የሀገር ሳይሆን የአንድ ብሔር ወኪል ጦር ነው። ትላንት የትግራዩ የወያኔ ነበር፣ ዛሬ ደግሞ ኦሮሞ ነኝ ባዩ ኦዴፓን ነው የሚወክለው። ትምሪቱ የዘረኞቹን ዓላማ ከግብ ለማድረስና በተለይም በአማራው ላይ ፍጅትና ማፈናቀልን ለማስፈን መሆኑ ላይ ምንም ጥርጣሬ ሊኖር አይገባም። የዘረኞቹ ግብ ኢትዮጵያን ለማፍረስና ነፃ ኦሮሚያ የሚለውን የኦነግ ግብ እውን ለማድረግ ነውና አማራው ላይ ጥቃቱ በሰፊው የሚቀጥል እንጂ የሚቆም አይደለም። ህልውናውን በስልትና በቆራጥነት መከላከል ደግሞ የሚመለከተው የኢትዮጵያ ህዝብ ሁሉ ግዳጅ ነው።
ወያኔ በቀደደው የዘረኛነት ቦይ ገብቶ በመፍሰስ ወያኔ ለማሸነፍ መጣሩ ከንቱ ነው። ወደምንሰማው መለስ ስንል የሀገርን ዕጣ ፈንታ ባይመለከት ኖሮ አስቂኝ ብለን ባለፍነው ነበር። መፈንቅለ መንግስት የሚባለው ማዕከላዊውን አገዛዝ ለማስወገድ የሚደረግ ወታደራዊ እርምጃ ነው። መፈንቅል በክልል የሹሞቹ አዲስ ግኝት ነው ብንል ማጋነን አይሆንም። በባህር ዳር መፈንቅል ያውም ጦሩ ሳይዝ ያገዛዙን ጦር በቁጥጥር ሳያስገባ ምን ሊፈይድና ምንስ ሊያመጣ ነው? መፈንቅል ከመባል ወዲያውኑ የተወሰደው እርምጃ ቀደም ያለ ዝግጅትንና ቅንብርን መጠቆሙም አልቀረም። በግልባጩ ግለሰቦቹን ለመያዝ ለማፈን ሙከራ ላይ ዘረኞቹ ተመተውስ እንደሆነ ቡራዩና ለገጣፎን አልሰማሁም፣ የጌዴዎም የተጋነነ ወሬ ነው ባዩ ሹምስ ከመቼው ወታደራዊ ልብሱን አጥልቆ ለመግለጫ በቃ። በአጭር ጊዜ ሁሉም ግልጽልጡ እንደሚወጣ ጥርጥር የለውም። እስከዚያው ግን ሹሞቹን ለስልጣን ያበቁት ባዕዳን እጅግ ያለ ውዳሴያቸውን እንደገና መጠረቁን ተያይዘውታል። የፖለቲካ እስረኞችን ለቀዋል ይላሉ። ውሸት። አብዛኞቹ አሁንም በእስር ላይ ናቸው። ኢኮኖሚውንም አሳደጉ ይላሉ። ህዝብ የሚቀረነው ሐሰት። ሁሉን የፖለቲካ ድርጅቶች አቀፉ ይላሉ። ይህም ሌላ ውሸት። አንድም የወያኔ ጸረ ሕግ አልተሻረም። ደብዛቸው የጠፋ እስረኞች አሁንም አልተገኙም፣ አልተፈቱም። የሥርዓቱ አጫፋሪ ሴቶች ስልጣን አልባ በሆነ መንገድ መሾማቸው የሴቶችን መብት መረጋገጥ አያበስርም። የሀገሪቷን ሀብት አየር መንገዱን ጭምር ለግል ይዞታ ሊያቀርቡ ነው ብለዋል። እውነት ሊዘርፉን ፈላጊዎችን ሊፈለድቁ ይገባናል ባይነን። መብራት በፈረቃ ውሃ ታስቦ ይደር፣ የኑሮ ውድነት ሰማይ፣ ድህነት በገፍ። ህዝብና ባዕዳን የሀገራችንን ሁኔታ በአንድ መልክ አያዩትም። ዛሬም መፈንቅል ተሞከረ በሚል አማራውን ስልጣን ስላጣ ተወሳይቶ ተነሳ የሚለው ሸርጥ ማንንም ኢትዮጵያዊ አያሳምንም። እኛም አውቀናል፣ ጉድጓድ ልሰናል ያልነው ገና ከጠዋቱ ነው። ሂደቱ ያለው ይዘት ጸረ ኢትዮጵያና በዚያም ልክ ጸረ አማራ ነው። ወያኔና ሻዕቢያ እንዲሁም የኦነግ አይነቶች በሞላ ለኢትዮጵያ የቆመውን ዜጋና ኃይል ሁሉ በጠላትነት ፈርጀው ሲያጠቁ የከረሙ ናቸው። ኢህአፓንም አባይ ኢትዮጵያ፣ ትምክህተኛ አማራ ብለው ሲወጉት የከረሙት ለኢትዮጵያና ለህዝቧ አልበገር ብሎ ስለቆመ ነው። የኢህአፓ ጠላቶች የኢትዮጵያ ጠላቶች ሁሉ ናቸው። አረብ ተባለ አሜሪካ፣ ወያኔ ተባለ ሻዕቢያ ወይም ቅጥፈኛና ባንዳ። ሲጨንቃቸው ድርጅቱን ራሱን ጸረ አማራ ሊሉ ሸንከል ደፋ ቀና የሚሉም ብቅ ብለዋል። ወደው አይስቁ ብንል ይገባናል። ሹሞቹ የህዝብን ፍላጎት ተጻረው የሽግግር ሂደት የተባለውን ለሱዳን እንጂ ለኢትዮጵያ እምቢኝ ብለው ያው የተለመደውን የወያኔ ኢህአዴግ የተጨበረበረ ምርጫ ወስነውልን ኢህአዴግን እናስቀጥላለን ብለው ዝተውብን ዘረኝነትን አስፍነውና ጽንፈኞችን አሰማርተውብን በጠብጥን ያሰፈኑ ራሳቸው ናቸውና ሰላምን ቢመኟትም የሚያገኟት አይሆንም። ህዝብም አገሩን ለማዳን በሁሉም መስክ መታገልና መዋደቅ ግዴታው ነውና መታገሉ ቀጣይ እንጂ የሚያከትም አይሆንም። ነብይ ለሚሉት ሹም ይህን መንገር ድፍረት እንደማይባል ተስፋ አለን። ኢትዮጵያ ለዘላለም ትኖር። ኢህአዴግ ይውደም። ለሀገራችንና ለመብታችን ትግላችን ይቀጥል። ዛሬ ለቆጠኞች የነጻነት ዋጋ ድንበሩ ከዚያ ነው። በዘመናት ግንባርክን አሳየው፣ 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 ግንባርክን አሳየው። ለመድብ ለፓርቲ ቀድሞ የታገለ ለቃይ ተፋላሚ ቀድሞ ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየው፣ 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 ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርሽን አሳየን። የሹሞቹ ሴራ ሲገለጥ በውሸት ላይ የተመሰረተ አገዛዝ ሁሌም ከሀቅ የተጣላ ይሆናል። የሹሞቹ አገዛዝ ገና ከምስረታው ከሀቅ ተጣልቶ የቆመ ለመሆኑና በፈጠራ ወይም ባዕዳን እያጀቡ ብዙውን ሕዝብ ለተወሰነ ጊዜ ማደናገር መቻሉን ደጋግመን የጠቀስነው ነው። የይስሙላ ለውጥን መሰረታዊ ለውጥ አስመስለው ሊያሻሽጡ ሲሞክሩ ዓመት አልፏል። የሰሞኑ የመፈንቅለ መንግስት ቧልት የሰው ሕይወትን ያጠፋ ሂደት ባልሆነ ያስቀን ነበር። ከውሸትም ውሸት ሸንከል ብሎም ለመቆም ያልቻለ ጸረ ሕዝብ ጥንስስ ነው። መፈንቅለ መንግስት ወይም በፈረንሳዩ ኩዴታ ማለት መንግስት ላይ የኃይል እርምጃ መውሰድ ማለት ነው። ኤታ ማለት መንግስት ነው። በኢትዮጵያ መንግስት ነን ብለው የሚውገረገሩት ሁሉ ማዕከላቸው አዲስ አበባ እንጂ ባህር ዳር ወይም ደምቢዶሎ ወይ አጋሮ አይደለም። የክልል መንግስት ግልበጣ የሚለው ፈሪጥ የጥራዝ ነጠቆቹ ሹሞች የጭንቀት ግኝት መሆን አለበት። ባዕዳኑ ይህን ሸፍጥ ወዲያውኑ አጅበው መንጫጫታቸው ደግሞ ስረ መሰረቱን እንድንጠረጠር የሚያደርግ ነው። ዋናው ሊሸፋፍኑት የሚሞክሩት ጉዳይ ዘረኛው ቡድን በተለይ አማራውን ከጥቅም ውጭ ለማድረግ ተነስቶ ለዚህ እንቅፋት ይሆኑኛል ያላቸውን ለማሰርና ለመግደል ማሴሩን ነው። ብአዴን የሚባለው መጋዣ ያው ለወያኔ ምንጣፍ እንደነበር ለኦህዴድ ኦዴፓም ተገዢ በመሆኑ ምንም ሲያንገራግር የሰማም ዜጋ ባለመኖሩ በዚህ በኩል የኦዴፓና ወያኔ ድርጊት ከሞላ ጎደል መቃወም የጀመረው የረጅም ጊዜ የኢህዴንም የብአዴንም አባል ጄኔራል አስቸጋሪ የሚል ታፔላ ከተለጠፈበት ሰንበትበት ብሏል። ይህ እንቅፋት የተባለ ግለሰብና ደጋፊዎቹን በገፍ ማሰርና ማስወገድ የሚለው ወያኔም የተሳተፈበት የሹሞቹ ሴራ በስራ ለማዋል ሲሞከር በአልሞት ባይ ተገዳይነት ጀነራል አሳምነው መታቆሱ ደግሞ ሊደበቅ የሚችል አይደለም። ባህር ዳር ሆኖ ሰዓረን በአዲስ አበባ ገሎ ቦታውን ለኦዴፓ ጀነራል ማመቻቸት ለጀነራሉ ምን ይጠቅመዋል? ከሁኔታው ተጠቃሚ ማን ነው ስንል መልስ ሹሞቹ ናቸው የሚል ነው። አስቸጋሪ አማራዎችን ለመምታት ፌደራል ቢባልም የኦዴፓ የሆነውን ጦር በአማራው ዘንድ አሰራጭቶ ህዝብን ትጥቅ ለማስፈታት የኦነግን አማራ ማጥፋት እቅድ በስራ ላይ ለማዋል ለዚህ ግብ ነው እነ ጀነራል አሳምነው የተገደሉት ብንል ቅንጣትም ስህተት የለውም። መፈንቅል ከተደረገ ስራው የሹሞቹ በአማራው ህዝብ ላይ ነው። ይህን ማወቅ መረዳት ተስኖ አሁንም ለዘረኞቹ ሰለባ ለመሆን መነሳት ያስገምታል፣ ያስወግዛል። ጋዜጠኞቹን ፈታ፣ የፕሬስ ነጻነት በስራ ዋለ የሚለው የባዕዳን ልፈፋና ውዳሴ ቢከፍቱት ተልባ ከመሆን ያለፈ ለመሆኑ በበቂ ከዚህ በፊት ያቀረብነው ነው። ዛሬም ወያኔ ኢህአዴግ ፕሬሱን ይቆጣጠራል። ነጻነት የሰሩት ለአደዛዦቹና ለዘረኛ ባለሜንጫዎች ነው። ወደ ግማሽ ሚሊዮን ዶላር እርዳታ የሰጡትም ለራሳቸው ለዘረኛው ሚዲያ ነው። መፈንቅለ መንግስት በሚል ያካሄዱትን ግድያ በፍጥነት ድጋፍ የሰጡት ሬዲዮና ጋዜጦች ነጻ ሊባሉ የሚችሉ እንዳይደሉም ህዝብ ያውቃል። ሌሎች ግን ጋዜጣዊ መግለጫ እንዳይሰጡ ነጋ ጠባ እንደሚታገዱ ያስታውቃል። መገናኛ ብዙሃንን ስለሚቆጣጠሩና ባዕዳኑን ባላቸው ግዙፍ የሚዲያ ቁጥጥር ቅጥፈታቸውን ሀቅ አስመስለው ለማቅረብ መቻላቸውና በዚህም ብዙ ተላሎችን ማደናገራቸው የቀጠለ ነው። በአማራው ክልል መፈንቅለ መንግስት ተካሄደ የሚለውን ቧልት ሀቅ አስመስለው ሲያስተጋቡ የምንሰማው መፈንቅለ መንግስት በባህር ዳር ቢሳካስ ምን ሊሆን? ለዚህና በዚህ ነው ማዕከላዊውን አገዛዝ በስልጣን ትቶ በጭቃሽኖች ላይ መነሳት ምን ሊፈይድ ወይስ ከባህር ዳር የአማራ ጦር ወደ አዲስ አበባ ሊተምና ሊዘምት እቅድ ነበረው? ለምን አይሉንም? እየቀለዱብን ነው። ዋናው ግባቸው አማራውን ህዝብ ማንበርከክ፣ ትጥቅ ማስፈታት፣ ማስገበርና ለኦዴፓ ተገዢ ማድረግ ነው። በዚህ ሲተባበሯቸው የነበሩ ጉዳት ቢደርስባቸው ህዝብ ሊያዝን መጠበቅ የለበትም።
ከመቅጽበት ግን ለሹሞቹ ድጋፍ ለመስጠት የተሽቀዳደሙት ራሳቸውን ተቃዋሚ ይሉ የነበሩ ጉዶች ግን በህዝብ ዘንድ ዋጋቸውን መጠበቅ ያለባቸው መሆኑ ታይቷል። ሹሞቹ ይህን ሴራ ሲፈጽሙ በዝምታ ያሳለፉትም ሁሉ ተባባሪ ናቸው ቢባል ስህተት አይሆንም። ከዚህ ቀደም ሺዎች ሲገደሉና ከ3 ሚሊዮን ህዝብ በላይ ሲፈናቀል ልክ እንደ ሹሙ አልሰማንም አላየንም ብለው የከረሙት ማፈሪያዎች ዛሬ በገሃድ ግድያና በህዝብ ላይ ደባ ሲፈጸም ከገቡበት ማቅ ወጥተው ከወንጀለኞች ጎራ ቢለዩ በተሻላቸው ነበር። ሹሞቹ ህገወጥ የተባሉትን ድርጅቶች ህጋዊ አደረገ ተብሎም ሲለፈፍ ሐቁ እነማንን ጠራብን ጋበዘብን በሚል ህዝብ በሚገባ የሚመልሰው ነው። እነማንስ የዚህን ሸንካላ ሂደት እንኳ ተሳታፊ እንዳይሆኑ ተደረገ፣ ታገዱ። በዚህ መስክም ብዙ ሸፍጥ ይሰራጫል። ሁሉን የፖለቲካ እስረኞች ፈታ የሚለው አይነት ድርቅ ያለ ውሸት። የክብር እንግዶቹስ እነማን ናቸው? በሺዎች ተለቅመው የተሾሙትስ? የለውጥ ወሬ እንጂ ቀጣዩ ያው ወያኔ ኢህአዴግ ነው። ይህ ሁሉ ችግርና አለመረጋጋት እያለ ለኢህአዴግ የሚመቸውን ምርጫ ካላደረግን ብለው ሹሞቹ መድረቃቸው ምክንያቱ የሚገባን ሲሆን፣ ተቃዋሚ ድርጅቶች በሉን ባዮቹ ግን የዚህ አቋም አራጋቢ ሲሆኑ እግዚኦ ቅሌትና ጫማ ሳሚነት ማለታችን መገደዳችን አልቀረም። አገዛዙ ያው ሹሙ በለመደው የድረገጽ ግንኙነት ኢንተርኔትን አግዶ ግልጽነት በሌለበት ሀገር ብቸኛ የዜና ምንጭ በመሆን ሴራውን ሲጎነጉንና ውሸቱን ሲያሰራጭ ዛሬም እያየነው ነው። የህዝብን የሀቅ የማወቅ መብት ረግጠው ቆይተዋል። እውነቱንም ለመናገር አይቻልም። 20 ባንክ በጠራራ ፀሐይ ከዘረፉት ጋር ሳይሆን የአዲስ አበባን ማንነት በሰላም እናስረግጣለን ካሉት ጋር ነው ሹሞቹ ጦርነት ሊከፍቱ የዛቱት። ከየት እንደመጡና ዓላማቸው ምን እንደሆነ ዛሬ ህዝብ ካልተረዳ ለመጣበት መከራ ራሱን ነው ያጋለጠው ሊባልበት ይገባል ማለት ነው። ቀስ በቀስ ህዝብና አገርን እያጠፉ ታሪካዊ ወንጀል በኢትዮጵያ ላይ እየፈጸሙ ናቸው። ጌዴው፣ አማራው፣ አኝዋኩ ወዘተ በከፍተኛ አደጋ ውስጥ ገብተዋል። የአረብ ሀገር አድሃሪዎች ለዘመናት ያለሙት ጸረ ኢትዮጵያ ግብ እውን ሊሆንላቸው ቀርቧል። እነ ሻዕቢያ አማራው አከርካሪውን ካልተመታ ሰላም አናገኝም፣ ኢትዮጵያን ማዳከም አንችልም ባሉት መሰረት የተመኙት ሊፈጸምላቸው ነው። በዘመናዊ ከሃዲዎች ሹሞቹን ጸረ ህዝብ ጸረ ኢትዮጵያ ብሎ መደምደም ሲያንስ ነው ባይነን። በቃል ሳይሆን በድርጊት ነውና ፖለቲካ የሚመዘነው የዓመት ስራቸው ታሪካዊ ኢትዮጵያን በአፈጣኝ ለማፈራረስ መሆኑ ገሃድ ሆኖ ወጥቶ ተሰጥቷል። በቡራዩ፣ አጣዬ፣ ለገጣፎ፣ ሻሸመኔ ወዘተ ያሳዩን ጸረ ህዝብ እርምጃቸው ነው ዋና ይዘታቸው፣ ስምሪታቸው። የነዚህ ከኛ ወሮበሎች በሚከሰቱ ሁኔታዎች ላይ ቅጥፈትና ድብብቆች ከተወሰነ ህዝብ በራሱ የራሱ መደምደሚያ ቢደርስ ጥርጣሬን ቢያቀፍ የሚፈረድበት አይሆንም። ህዝብ የተጣላ አገዛዝ ከሀቅ የተጣላ ነው። ይህም የትግልን መደናቀፍና የመሰረታዊ ስር ነቀል ለውጥ መምጣትን መጻረር የሚያሳይ ነው። ሹሞቹ ስልጣናቸውን በተዳከመች ኢትዮጵያ በተዘረረ አማራ ላይ ሊያደላድሉ አቅደዋል። ውስጥ ለውስጥ ከሻዕቢያና ከወያኔ ጋር የሚካሄደው ውይይት ከባዕዳን የሚመጣው ምክር ሁሉ ለኢትዮጵያ የሚበጅ ካለመሆኑ ሌላ ለዘረኞቹም በመጨረሻ የሚመቻቸው አይሆንም። በጥበጥን እየጋበዙና እያስፋፉ ናቸው። በሽወዳና ተንኮል ሸረባ ህዝብን አታለውና ደንዝዘው የሚገዙ እንደመሰላቸው አሉና አወቁ አላወቁ ኢትዮጵያን ለአደጋ እያጋለጡ ናቸው። በመሰረቱ ዘረኞች ስለሆኑ ነው። የምንጠቅመው ኦሮሞን ነው ብሎ አንደኛው ሹም ከኢትዮጵያና ከዲሞክራሲ ጋር የሚጣሉት የተጣሉት። ወያኔስ ሌላ ምን አለ ትግሬን ከማለቱ ውጪ? በኢትዮጵያ ላይ ጠላቶቿ ሁሉ ተረባርበዋል። ከመቼውም ጊዜ በበለጠ ህዝቧ ዋርድያ ሊሆንላት ይጠበቃል። እርምጃቸው ያለመኔ፣ እንቅስቃሴያቸው ፈጠን ያለ ቀቢጸ ተስፋንም ያቀፈ ነው። አደገኞች ስለሆኑ ጊዜ ሊሰጣቸውና በትዕግስትም ልንይዛቸው መታሰብ የለበትም። በአፋጣኝ ማስወገድ ግዳጃችን ነው እንላለን። እንደገና እነሱም ከዘረኝነታቸው ነጥነቅ እንደማይሉም ነግረውናልና የምናስተናግደው የሐሰት ተስፋ የለም፣ ምትሃት ነው። ሕገ ወያኔንም አንነካም እርም ነው ሲሉ ደምትተውብናል።
በቀጣይነት መጠበቅ ያለብን ብጥብጥ፣ ግድያና ሽብር ሲሆን በተለይም በሚጠሉት ህዝብ ላይ ያነጣጠረ እንደሚሆን ነው። ይህን ሀቅ መረዳት አቅቶን ለዘረኞቹ ሰለባ ከሆን ድክመቱና ጥፋቱ የራሳችን ነው። አገር አዳኝ ኃይል ኢትዮጵያዊ እንጂ ማንም ባዕድ አይደለም። ህብረታችንን አጠናክረን በሹሞቹ አገዛዝ ላይ እንነሳ። ለዘረኞቹ ሰለባ ከሆን ድክመቱና ጥፋቱ የራሳችን ነው። ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት አሸናፊ ይሁን። ነፍጠኛ አዎ ነፍጠኛ ነኝ። ነፍጠኛ ነህ አልከኝ እኮ ነፍጠኛ አዎ ነኝ ነፍጠኛ የዳር የድንበሬ ያገሬ ዘመኝ ከዚያም የነፍጠኞች ልጅ ነኝ ያጥንታቸው ፍላጭ የደማቸው ውጤት ሞቶ ያስከበሯት የኢትዮጵያ ባለቤት በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ እኔ ልሙት ብሎ ጭራሽ አይነሳም የወራሪን ጫማ ይሻለዋል መታ ነፃ ሁና ከሚያይ ውድ እናት ሀገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ሸዋረገድ ገሌ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ ጦና ዑመር ሰመሰር አምረው ብለህ ቢትወደድ አዳነች ያጃካ ማኬሎ ነፍስ ተሸክመው ተዋግተው አዋግተው ወራሪን አባረው ባስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ ነፍጠኛ ነኝ። ሀብተ ጊዮርጊስ ደናግዴ ባልቻ አባ ነግሶ እነ አብርሃም ደሞ ጫ በላይ ዘለቀ አሉላ አባ ነጋ እምዬ ምኒልክ ጣይቱ ቡጥሉ ዘራ የደረሰና ጀግናው አብዲስ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን ኖር ነበር ከማጋጎዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አስሮ መቀመጫ ወንበር እነ ሲኞሪታን ጧትና ማታ ጭኖ ያጓጉዝ ነበር። በነፍስና በንፍስ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ።
አዎ ነፍጠኛ አዎ ነፍጠኛ አድማጮቻችን በማስከተል በኢትዮጵያ ጉዳይ ፈረንጅ ምን አገባው በሚል ርዕስ የቀረበውን ጽሑፍ እናሰማለን። ይህ ጽሑፍ በታህሳስ ወር 2010 ዓመተ ምህረት በጸረ ኢትዮጵያ ኃይሎች ተጋብዞ የነበረው ኸርማን ኮኸን በማያገባው የኢትዮጵያ ጉዳይ ገብቶ ሲፈተፍት የተሰጠ ማሳሰቢያ ነበር። የጸረ ኢትዮጵያ ግለሰብ አሁንም መፈንቅለ መንግስት በሚባለው ተረት ተረት ድራማ ላይ በማያገባው አቀርሽቷል። በኢትዮጵያ ጉዳይ ፈረንጅ ምን አገባው? የኢትዮጵያን ረጅም ታሪክ ስንቃኘው ብዙውን ጊዜ ውጥንቅጥና ችግር በባዕዳን ጣልቃ ገብነት ታጅበው መምጣታቸውን እንታዘባለን። በቀጥታ በወረራ ሙከራ ሆነ አገር በቀል የጦር አበጋዞችና የስልጣን ጥመኞችን በመደገፍ ባዕዳን በኢትዮጵያ የውስጥ ጉዳይ ጣልቃ እየገቡ አገራችንን ሲጎዱ ከርመዋል። ዛሬም የቆመ ያባራ ጉዳይ አይደለም። የሰሞኑ የኸርማን ኮኸን የአዞምባ ለዚሁ ጸያፍ ድርጊታቸው አይነታ መረጃ ነው። የድሮውን ብንተወው እንኳን ማለትም የቱርኩን፣ የደርቡሹን፣ የጣሊያንን፣ የግብፅን፣ የእንግሊዝን ወዘተ ከአጼው ዘመን ጀምሮ ሀያላን መንግስታት እየተፈራረቁ በኢትዮጵያ ላይ የበላይነት እና ተጽዕኖአቸውን ሲያሳድሩበት ቆይተዋል። በተለይም አሜሪካ በአገራችን ላይ ሲያሳየው የቆየው ጥላቻና ንቀት ይህ ነው የሚባል እንዳልነበረ ታሪክ ራሱ ይመሰክራል። አርበኞቻችን ጣሊያንን ሲጋፈጡ ኋላ ቀሮች ብሎ ተሳልቆብናል። ከአጼው ተወዳጅቶ ኢትዮጵያን በመዳፉ ስር ካደረገ በኋላም አዛዥ ናዛዥ ሊሆን ተነስቶ የያኔው አምባሳደር ኤድመንድ ኮሪ የአጼውን ሚኒስትሮችና ባለስልጣኖች እስከ መስደብ መድረሱ ተተርኳል። የወያኔ ወዳጅ ሆኖ አገራችንን የጎዳው የሲአይኤው ፖል ሄንዝም በዘረኝነቱ ንቀቱ ሲጠቀስ የነበረ ነው። የፖይንት ፎርስ ሰራተኞችና የዚሁ የአሜሪካ ወታደሮችን በገዛ አገራችን ባሪያ ኒገር ብለው ሲሰድቡንና ዜጋንም ደብድበው ነጻ ሲሄዱ መታዘብም ተገደል ቆይተናል። ደግነቱ የነበረው ትውልድ ለፈረንጅ የማይሰግድና ክብሩን የጠበቀ በመሆኑ ዘመናዊ ቅኝ ገዢዎቹን መታገል መቃወም የትግሉ አካል ሆኖ በአገር ወዳዶችና በአሜሪካ መካከል እስከዛሬ የቆየ ቦይ ተቆፈረ። ኢትዮጵያ የአሜሪካ የእጅ አዙር ቅኝ አገዛዝ ሰለባ በመሆኗና ባህላችንን ባልባሌ መንገድ እየተደፈረ በመሄዱ ተራማጆች ጸረ አሜሪካ ኢምፔሪያሊዝም ትግል ማካሄዳቸው ግዴታ ነበር። አሜሪካም ለዲሞክራሲ የሚደረገውን ትግል በጠላትነት ፈርጃ ልታወድም ካገዛዙ ጋር መሰለፏ ምስጢር አይደለም። የነ መንግስቱ ንዋይን የመፈንቅለ መንግስት ሙከራ ለማክሸፍ አሜሪካ ግንባር ቀደም ሚና ነበራት። በተቀጥሎ ኢትዮጵያ ውስጥ ለውጥ ሲቃጣ አሜሪካ በተጻራሪው ቆማ እንቅፋት ሆና ጉዳትም አድርሳለች ማለት ይቻላል። አሜሪካ በአፍሪካ በአጠቃላይ የነበራት ሚናም አሉታዊ በመሆኑ የቀኝ ገዢዎችና የአፓርታይድም ጽኑ ደጋፊ ነበረችና የለውጥ እንቅስቃሴዎች ሁሉ ከአሜሪካ የተጻረረ አቋም መያዛቸው የሚታለፍ ሊሆን አልቻለም። ወደ ግራ ማዕዘን በሉና የሶሻሊስትን ሰፈር መምረጡ እንዲሁ የመጣ እንዳልነበረ ታሪክን የሚያውቁ ያውቁታል። የደርግ አገዛዝ ከሶቪየት በመወዳጀቱ አሜሪካ ይህን በመቃወም ልታደርግ የምትችለውን ሁሉ ስትሞክር የኢትዮጵያ ሕልውና ጉዳዩዋ ሆኖ አለመገኘቱም ምስጢር አይደለም። የኤርትራን መገንጠል ደግፋ እውንም አስደርጋለች። ኢህአፓና አገር ወዳዶችን ለማጥፋት ቢያንስ 2 ጊዜ በስፋት ዘምታ ከሽፎባታል። እንደ ኒካራጓ ጸረ አብዮት ኮንትራ ጦር በኢትዮጵያም በነ ደረጀ ዲሬሳ ቁጥጥር ስር ኢፒዲኤ የሚል መስርታና
ረድታ ያቀደችው የቀኝ ኃይል የበላይነትም ከሽፎባታል። በኢሃፓ ሰራዊት የብተና ሴራ ከተካሄደ በኋላ አባላቱ ወደ ድርጅቱ ወደ ሜዳ ሊመለሱ ይችላሉና ማፍረሱን ከግብ ለማድረስ ወደ አሜሪካ ማጓጓዝ የሚለውንም እነ ደረጀ እና አሜሪካ ጠንስሰውና በሱዳን ወታደራዊ ደህንነት ተባባሪነት እንዴት እንዳካሄዱትም ከነሰነዱ የምናውቀው ነው። ኢሃፓ ብተናውን ተቋቁሞ ተመልሶ ሲጠናከርም ቀጥተኛ ወረራ ተቃጥቶበት ይህንንም አሜሪካ ብትደግፍም ሻዕቢያ ቢሳተፍበትም ድርጅቱ ሊወሩት የመጡትን በዕለተ ፋሲካ ድባቅ መጥቶ አሳፍሯቸዋል። ወያኔን አቅፋ ያደረሰችብን ጉዳት ግን በቀላሉ የሚታይ አይደለምና የዚህ ሴራ ዋና አራማጅ የነበረው ኸርማን ኮኸን ዛሬ ተመልሶ ጸረ ወያኔ ቃና ያለው ልፈፋ ሲያሰማና ለኢትዮጵያ ያዞንባ ሲያፈስ ማመን ቀርቶ ምን አዲስ ሴራ እየተዘጋጀብን ነው ብለን እንድናስብ የሚገፋፋን ነው። ወያኔ የአልባንያ ኮሙኒስት ነኝ ብሎ ያዙ ይልቀቁኝ ቢልም ውስጡን ያወቁት አሜሪካኖች ሊያሰግዱት ጊዜ አልፈጀባቸውም። እንግሊዝ፣ አሜሪካ፣ ኖርዌይ፣ ስዊድን ተባብረው ወያኔ ሲደግፉ እንግሊዝና ጀርመን ደግሞ በተለይም ኦነግን ለማጠናከርና በተቻለ መጠን ሁሉ ኢህአፓንም ጥግ ለማስያዝ ተንቀሳቀሱ። ረሃብ ሲከሰትም ይህን ሽፋን አድርገው ለወያኔ በሚሊዮኖች የሚቆጠር የዶላር እርዳታ ሲሰጡ ለኢህአፓ ነጻ ግዛቶች ግን ቤሳም አናቀምስም ማለታቸውን የምንረሳው አይደለም። እነ ቦብ ጌልዶፍ እና ዳን ኮኔል በእርዳታ ሰጪ ሽፋን ለወያኔ ያን ሁሉ እርዳታ ሲያፈሱ በጀዳ ሳውዲ አረቢያ የአሜሪካ ባንክ ብቻ ከ100 ሚሊዮን ዶላር በላይ ወያኔ ተቀማጭ ሲኖረው ኢፒዲኤ በሚስጥር በኦክስፋም እና በእንግሊዝ ሌሎችም ተረድቶ ከ12 ሚሊዮን ዶላር በላይ ተቀማጭ እንደነበረው በወቅቱ የባንክ ቁጥርና ሰነድ አያይዘን አጋልጠናል። የአሜሪካ የሱዳን ቅጥረኞችም ከወያኔ እንዲያብሩና ኢህአፓን እንዲያጠቁ በተሰጣቸው እዝ መሰረት ተልእኳቸውን ሊፈጽሙ ሞክረዋል። ለወያኔም የኢህአፓ አባላትን አሳልፈው ሰጥተው አስጠፍተዋል። አሜሪካ በዚያው ወቅት በደርግ የከተተቻቸውን ቅጥረኞች በማሰለፍ ጎርባቾቭም ለደርግ የመሳሪያ እርዳታ እንዳይሰጥ በማግባባት ወያኔን ረድታለች። እነ ኮኸንም ቤተ እስራኤሎችን ማጓጓዝ በሚል የፈጸሙትን ሻጥርና ትብብር ያደረጉላቸው የደርግ ባለስልጣኖችን በሚመለከት ኦፕሬሽን ሰለሞን በተባለው መጽሐፍ በዝርዝር ተቀምጧል። የመንግስት ቅምጦች የተባሉት አዲስ አበባ ላይ የመከላከል ጦርነት እንዳያካሂዱ ተስፋዬ ወልደስላሴና ሌሎችም የሻጠሩ ሲሆን አሜሪካም ፈርጣጩና ቡከኑን መንግስቱ አግባብታ የአገር ሀብት ዘርፎ ወደ ተዘጋጀለት ሐራሪ አገር ጥሎና አጋልጦ እግሬ አውጪኝ ብሏል። የአሜሪካ ሳተላይቶች የደርግን ወታደራዊ እንቅስቃሴና ሰፈራ ፎቶዎች ለወያኔ ሲሰጡ እንደነበረም ዛሬ የሚክዱት አይደለም። የለንደን የሰላም ጉባኤ በሚል ስም ሲያላግጡም በሱዳን ተጽዕኖ የኦነጉ ሌንጮ በራሱ አባባል በግድግዳ ዝምብነት እንዲገኝ ከተደረገ በኋላ እነ ኢዲሃቅ ግን እንዳይገኙ ወያኔና ሻዕቢያ ያቀረቡትን ሐሳብ ደግፎ የሀገራችንን ክብር ደፍሮ በብጣቂ ወረቀት ላይ አዲስ አበባን ያዙ ብሎ ፈቃድ ሰጪ የሆነው ኮኸን ነበር። ይሄው ኮኸን ለወያኔ ዋናና አስተማማኝ መሳሪያ ሆኖ የኤርትራን መገንጠል አመቻችቶ ይህን ግንጠላ የአፍሪካ ሀገሮችም እንዲደግፉ ያደረገ ከመሆኑም በላይ ሰላዩን አብዱል አባቦራ ተብየውንም ወደ ደቡብ ሱዳን አማጺያን መሪ ኮሎኔል ጆን ጋራንግ በመላክና ከኢትዮጵያው ኢዲሃቅና ኢሃፓ ጋርም እንዳይተባበር ያስፈራራው ራሱ ኮኸን ነው። በለንደን ደርግን ወክለው ከተገኙት ውስጥ የተወሰኑት የአሜሪካ ቅጥረኞች ስለነበሩ ኢትዮጵያን አጋልጠው ወዲያውኑ ጥገኝነት አግኝተው ወደ አሜሪካ ተጉዘዋል። ስማቸውን የማያውቅ ያለ አይመስለንም። በወያኔ ስር የወደቀች ኢትዮጵያ ዴሞክራሲ ካልሰፈነባት ለወያኔ እርዳታና ድጋፍ አንሰጥም ባዩ ኮኸን ኢትዮጵያ ስትመዘበርና ልጆቿ ሲጨፈጨፉ ጆሮ ዳባ ልበስ ብሎ ሰላዩን ፖልሄንዝንና ሌሎችንም ወያኔን እንዲደግፉ አዞ በኢትዮጵያ የቀለደ ግለሰብ ነው። ታዲያ ይህ ተረስቶ ነው ዛሬ ኮኸን ለኢትዮጵያ ተቆርቋሪ ሆነ ለማለት ዳር የሚባለው። እዚህ ላይ ሌላ ማንሳት ያለብን የአሜሪካ ድምጽ ሬዲዮ ወደ ሀገራችን የሚያስተላልፈውን በሚመለከት ነው። ደርግ ሊወድቅ ባለበት ጊዜ
ይህ የሬዲዮ ጣቢያ ኢህአፓን እንደ ድርጅት ላይጠቅስ ላያነሳ መሐላና ግዳጅ ስለነበረበት ለወያኔ የጠቀመ ሚና የተጫወተ ሲሆን ከዚያን ጊዜ እስካሁንም ከዚህ አቋሙ ነቅነቅ ባለ ማለት የኢትዮጵያን ተልካሻ ፖለቲከኛ ነኝ ባይ ሁሉ ሲያስተናግድ ሰላዩን አብዱል አባቦራንም የሰላም ታጋይ ብሎ ያኔ እንዳቀረበው ሁሉ ወንጀለኞችና ሀገር ሻጮችን አርበኛ ታጋይ ብሎ ሊያናፍስ በመሞከር ላይ አለ። በዚህ ጥረቱ ቢቢሲ በአማርኛና ኦሮምኛ በደርግ ወንጀለኛ የሚካሄደው የአውስትራሊያ የአማርኛ ድምጽም ተባባሪዎቹ ሆነው በአገራችን ላይ ይዘምታሉ። ኢህአፓ ግን በጥረቱና በአባላቱ ቆራት ተጋድሎ የራሱ ሬዲዮ ፍኖተ ዴሞክራሲ ስላለው በኢትዮጵያ ላይ የተካሄደውንና አሁንም በነኮሆንና አሜሪካ ለዋሽንግተን የሚበጅ አስመሳይ ሽግግር ለማካሄድ የታቀደውን ማጋለጡን ተያይዞታል። ይሄው ሀቅ አንቋቸውም የለም ያሉትን ድርጅት አመሰን በጠበጠን ብለው በይፋ መጮህ ተገደዋል። ጥረባችን ከአሜሪካ ሕዝብ ጋር አይደለም። የዘንድሮ የፖለቲካ መሀይሞች ሂስና ትችት ወይም ተቃውሞ ገዢዎችን እየተመለከተ ሕዝብን በጠላትነት የፈረጀ ይመስላቸዋል። ወያኔ ለራሱ ስለሚያመቸው ጸረ ወያኔውን አቋምና ትግል ጸረ ትግሬ አድርጎና አስመስሎ ማሳመን ይፈልጋል። ተቃውሞችን በአሜሪካ መንግስት ጸረ ኢትዮጵያ አቋም ላይ ነው። ለዚሁም ምክንያቱ የአሜሪካ ብሔራዊ ጥቅምና የኢትዮጵያ ብሔራዊ ጥቅም ሁሌም ተጻረው መገኘታቸው ነው። ሃይ የተባለለት ኦባማ አዲስ አበባ መጥቶ ወያኔ በዲሞክራሲያዊ ምርጫ አሸናፊ ሆኗል ብሎ የአባይና ማፈሪያ ምስክርነቱን ሲሰጥ የተገረሙ ከነበሩ ሁኔታዎችን መገንዘብ ተስኗቸው ነበር ማለት መሆኑን በጊዜው ገልጠናል። አሜሪካ የብሔራዊ ጥቅሟን ለማስከበር በእኛ ላይ በደል ማድረሷ በቅድሚያ የሚያስወቅሰን ይህን እድል የሰጠናትን ነው። የኢትዮጵያ ብሔራዊ ጥቅም የሚያስጠብቅ መንግስት ማቆም አቅቶናልና የአሜሪካንን ሻጥር ማቸነፍ አልቻልንምና ለዚህም ነው ዛሬም እድል አንስጣቸው፣ ወዳጃቸውን ወያኔ ከውድቀት የሚያድን ስራቸውን ተግባራዊ እንዳያደርጉ እንታገላቸው የምንለው። የሀገራችን ነጻነት የተጠበቀው በትግልና በመስዋዕትነት በጉዳያችን ፈረንጅና ባዕድ ምን አገባቸው በማለትም ነው። ልባችንንም በራችንንም ድንበራችንንም አንጎላችንንም ከፍተን አንስጣቸው። ለወያኔ ሙሉ ውድቀት እንታገል። የሀገርን ጠላት ጠግኖ ማስቀጠል አይቻልም። በታሪካችን ካየናቸው ሁሉ ወያኔን የሚያክል ጨካኝ ጸረ ኢትዮጵያ አገዛዝ ታይቶም አይታወቅ ብንል ከቶም ስህተት አይደለም። ልናወድመው ቆርጠን ትግላችንን እናፋፍም። ድል ለኢትዮጵያ ሕዝብ የጋራ ጸረ ወያኔ ትግል። በልበለው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ሁቃው እናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ ሲያሸረግድ ሽር ጉድ ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎታለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ ትዛለች በለው እያጎበደደ በሆድ ተገዝቶ መኖር ከለከለ ልቡ ከፈተተ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግብፃናዊ ይብላ ይልፋ ነገር ይላ የቁሙት ነው ይሞት ኖሮም የለው መላ በልባለው በልልኝ አጋለኝ ውቃልኝ በለው ሆዳም ለሆዱ የወገኖቹን ታሪክ ሲያጠፋ
ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽከነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ